የአዲስ አበባ ከተማ አስተዳደር ጳጉሜ 5ን የአንድነት ቀን በሚል ስያሜ በአብርሆት ቤተ መጻሕፍት በፓናል ውይይት አክብሯል። ውይይቱ ኢትዮጵያዊ አንድነትና ማህበራዊ እሴቶች ለጋራ ማንነት ያላቸው ፋይዳ ላይ ትኩረት አድርጓል። በውይይቱ መክፈቻ ላይ የአዲስ አበባ ከተማ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ይሩት ካሳው እንደተናገሩት በተለያዩ ጊዜያት ኢትዮጵያዊ አንድነት ላይ ምክክር ውይይት ቢደረግም የአረዳድ ችግር ግን እንዳለ አስረድተዋል። እንግዲህ ኢትዮጵያ ሁሌ ስለ አንድነት ታወራለች። ሁሌ አንድነት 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 እንላለን። አንድነትን ግን የምንረዳበት መንገድ ምንድን ነው የሚለውን ነገር ሁላችንም ማሰብ ያስፈልጋል። አንድነት ሲባል አንድ አይነትነት አድርገን ስለምንወስድ በአንድነታችን ላይ ተጽዕኖ የሚፈጥሩ ነገሮች እየታዩ ይገኛሉ አሁን። ስለዚህ በአንድነታችን ላይ ሊፈታተኑን የሚመጡ ተጽዕኖ አድራጊ ጉዳዮችን ለማስወገድ ወይንም ለማስተካከል የአንድነትን ትርጉም ሐሳብ በትክክል ሁላችንም መረዳት ያስፈልገናል። የጋራ የሆኑ ጉዳዮች ላይ መጠመድ አንድነትን ያመጣል ብሎ የሚያጠናክራል ያሉት ኃላፊዋ በኢትዮጵያ የሃይማኖት፣ ባህል፣ እሴት፣ ቋንቋ እንዲሁም ሌሎች ነገሮች ላይ ልዩነት ቢኖርም እነዚህ ልዩነትን አቻችሎ በጋራ የሚያሰልፉ የአንድነት ምሰሶዎች በርካታ መሆናቸውንም አስገንዝበዋል። አድዋ ነው እንግዲህ ትልቁ የዛሬውን ቀን ስናከብር ትልቁ በታሪካችን የጋራ ቀን ብለን የምንወስደው የጋራ እሴታችን፣ የጋራ ታሪካችን፣ የጋራ ማንነታችን፣ የጋራ ቀናችን ብለን የምንወስደው አንዱ ከታሪካችን አድዋ ነው። አድዋን ያሸነፍነው ተደምረን እንጂ ተነጣጥለን አይደለም። ምናልባትም በአንድ አካባቢ ብቻ ያለ ጦርነት ቢሆን ኖሮ ወይንም የአንድ አካባቢ ተሰላፊ ቢሆን ኖሮ አድዋን አናሸንፍም፣ ኢትዮጵያም ነጻ ሀገር ሆና እስካሁን በኩራት እኛ ቀና ብለን አንናገርም ነበር። ስለዚህ ሁሌም አንድነት የአሸናፊነት ሚስጥር ስለሆነ ነው ስለ አንድነት የምናወራው። ዶክተር ቀናይ አደታ የአዲስ አበባ ከተማ ሰላምና ጸጥታ ቢሮ ኃላፊ በበኩላቸው ሀገራት በሀገረ መንግስት ግንባታቸው ወቅት የጋራ አንድነትን ለመፍጠር አንድም የኃይልን አማራጭ አሊያም ሰላማዊ መንገድን እንደሚከተሉ አመላክተዋል። ለዜጎች ግን የጋራ ግብ ለሀገራዊ ትስስር በይበልጥ መጠንከር ዋነኛ እንደሆነ ገልጸዋል። አንዱ የናሽናል አይደንቲቲ ስትሮንግሊ መፈጠሩን የሚያሳይ እሱ ነው ማለት ነው። የጋራ ግብ አላቸው እንደ ሀገር። ኢትዮጵያውያን የት ነው የምንደርሰው? የወደፊት የጋራ እድላችን ምንድን ነው ሚሉትን ሁሉ ላይ የጋራ አንደርስታንዲንግ የፈጠሩ ከሆኑ አንዱ መለኪያ እሱ እንጂ አንዱ ብሔር ወደ ሌላ እየጎተተ ሌላ ወደ ሌላ እንዲህ አይነት መሳሳቦች የሚኖሩ ከሆኑ ናሽናል አይደንቲቲ አልተፈጠረም። በኢትዮጵያ እስካሁን የመጡት መንግስታት የበፊቱን መንግስት አሰራርና ሂደት ማፍረስና ማብጠልጠል ላይ መጠመዳቸውን ዶክተር ቀናይ አደታ አሳይተዋል። ይህ ደግሞ ለጋራ ማንነት ግንባታ እንከን መፍጠሩን ጠቅሰዋል። የጋራ ማንነትን ለመገንባት የሚያስችል ፖሊሲ በኢትዮጵያ ያስፈልጋልም ሲሉ አጽንኦት ሰጥተዋል። የኔሽን ቢልዲንግ ፕሮጀክት ራሱን ችሎ መኖር አለበት። በኢትዮጵያ እንዴት የጋራ ማንነትን መቅረጽ ይቻላል የሚል የራሱ ፖሊሲ ያስፈልገዋል። ኢምፕሊሲትሊ በተለያዩ ዶክመንቶች ፖሊሲዎች ሊኖሩ ይችላሉ፣ ግን ከዚህ የሚበልጥ ነገር አለ ብዬ አላስብም። ሁሌ መንግስታት በኢትዮጵያ ውስጥ ሲቀያየሩ የአንዱን እያፈረሱ ሞሮፍ የሚያጠነጥኑት በራሳቸው አይዲዮሎጂ ላይ ነው እንጂ በናሽናል አይደንቲቲ በመፍጠር ላይ ብዙም ትኩረት አያደርጉ። ፖሊሲዎቻቸው፣ ስትራቴጂዎቻቸው ሞሮፍ የራሳቸውን አይዲዮሎጂ እና ፍላጎት መሰረት ያደረገ እንጂ ናሽናል አይደንቲቲ መነሻ ያደረገ አይደለም። በመድረኩ ላይ ጥናታዊ ጽሑፍ ያቀረቡት የፖለቲካ ሳይንስ ተመራማሪ የሆኑት ዶክተር ዳር እስከዳር ታዬ የሀገራዊ አንድነት ምንነት፣ የህዝብን አንድነት አስፈላጊነት፣ በኢትዮጵያ ከዛም ባሻገር ፋይዳውን የሚያመላክቱ ርዕሰ ጉዳዮችን ዳሰዋል። አንድነት በጠነከረ ቁጥር በዜጎች መሀል መተማመን ይፈጥራል ያሉት ተመራማሪው የጋራ ችግሮችንም በጋራ ለመፍታት ብርታት እንደሚሆን አስምረዋል። መተማመን እየጨመረ ሲሄድ አንድነት ልንለው እንችላለን። ለምሳሌ እኔ አሁን ከዚህ ተነስቼ ጅማ ለመሄድ ወይንም ጅጅጋ ለመሄድ የግድ የማውቀው ሰው መፈለግ የለብኝም፣ ወይንም ዘመዴ የሆነን ሰው መፈለግ የለብኝም። በባስ ተሳፍሬ እሄዳለሁ፣ አምነዋለሁ። አላውቀውም እኮ ሰውየውን፣ አላውቀውም ባሱን፣ አላውቀውም ወይ ፕሌኑን አላውቀውም። ግን
አገራት አንድነታቸው እየጠነከረ ሲሄድ ይሄ ሰው እንደ ወስዶ ሌላ ከተማ ይጥለኝ ሆን ወደ ጅማ ይያልኩት አንልም አንድነቱ እየጠነከረ ሲሄድ መተማመን እየጨመረ ይሄዳል። በኢትዮጵያ አሁን ላይ የሚስተዋሉ ችግሮች በልዩነትና ጦርነት የሚፈቱ እንዳልሆኑ ዶክተር ዳርስ ከዳር ተክሰው ከአንድነት ይልቅ ልዩነትን ከሚያባብሱ ፖለቲካዊ ትርክቶች መላቀቅ ይገባልም ሲሉ አስረግጠዋል። ካለፉት አመታት ተጽኖ ለመውጣት ነው። ባለፉት 20 ምናምን አመታት ወይም 30 አመታት ኢትዮጵያ ውስጥ የነበረው የፖለቲካ ትርክት ሁላችንም እናቀው ነው ከአንድነት ይልቅ ልዩነት ላይ የሚያተኩር ስለነበረ ከዛ ለመውጣትና አንድነትን ለማጠናከር ይሄ እንትን ያስፈልጋል። አሁን አንዳንዶቹ የደበዘዙ ቢመጡም ይሁን እንጂ ከጥንት ጀምሮ ኢትዮጵያውያን ዘመናት የተሸጋገሩባቸው የተሳሰሩባቸው ሴቶችን ዞር ብሎ በመመልከት ለጋራ ማንነት መገንቢያ መጠቀም እንደሚያስፈልግ በመድረኩ አጽንኦት ተሰጥቶበታል።